የመሰለች ቆንጆ ይልካሉ። ማናት በእናት? እስካሁን ድረስ ወርጅን? ወርጅን? ደግሞ የዚህን ከተማ ወንዶች ታውቃቸዋል? አይ በአጋጣሚ ነው ያረገዘችው። ለነገሩ አንቺ ብታረጊም ሲኖትራክ ነው እንጂ ሰው አትወልጂም። አታፈታለ? ምን ቲቪ ላይ ታፈታለ? ወደ ሲኒማ ቤት ተነስተህ አትሄድም እንዴ አቦ? ጥቅምት አንድ ቀን በየሲኒማ ቤቱ መታየት ይጀምራል አይደል እንዴ ምልሳ? እዛው ሮም አየር ማረፊያ እንገነ አዲሱን ዘመን በርቅ ሊያስጀምረን አስታራቂ ሁለት ፊልም ወጣ አቆ ነው ምለ ማነው ድሜ ነው አመጣኝ አቦ ያል ይችላል እንዴ እኔ ራሴ ነኝ አዲስ አበባ የመጣው ፍቅር ለመስጠትም ሆነ ለመቀበል ኪንታል ቀመር የሚባል ማሰማይሽ ደናደሩ ጀነራል ኮሮኔል ደቀምት አንድ ቀን በየሲኒማ ቤቱ መታየት ይጀምራል አይደል እንዴ ምልሳ ፈታበላቦ ኪኔ ማሳለሽ ቆንጆ ይልካሉ ማናት በእናት እስካሁን ድረስ ወርጅን? ወርጅን? ደግሞ የዚህን ከተማ ወንዶች ታውቃቸዋል? አይ በአጋጣሚ ነው ያረገዘችው። ለነገሩ አንቺ ብታረጊም ሲኖትራክ ነው እንጂ ሰው አትወልጂም። አታፈታለ? ምን ቲቪ ላይ ታፈታለ? ወደ ሲኒማ ቤት ተነስተህ አትሄድም እንዴ አቦ? ጥቅምት አንድ ቀን በየሲኒማ ቤቱ መታየት ይጀምራል አይደል እንዴ ምልሳ? እዛው ሮም አየር ማረፊያ እንገነ አዲሱን ዘመን በርቅ ሊያስጀምረን አስታራቂ ሁለት ፊልም ወጣ አቆ ነው ምለ ማነው ድሜ ነው አመጣኝ አቦ ያል ይችላል እንዴ እኔ ራሴ ነኝ አዲስ አበባ የመጣው ፍቅር ለመስጠትም ሆነ ለመቀበል ኪንታል ቀመር የሚባል ማሰማይሽ ደናደሩ ጀነራል ኮሮኔል ጥቅምት አንድ ቀን በየሲኒማ ቤቱ መታየት ይጀምራል አይደል እንዴ ምልሳ ፈታበል አቦ አስታራቂ ሁለት ኪኔ ማሳለሽ ቆንጆ ይልካሉ ማናት በእናት እስካሁን ድረስ ወርጅን? ወርጅን? ደግሞ የዚህን ከተማ ወንዶች ታውቃቸዋል? አይ በአጋጣሚ ነው ያረገዘችው። ለነገሩ አንቺ ብታረጊም ሲኖትራክ ነው እንጂ ሰው አትወልጂም። አንተ ፈታለ? ምን ቲቪ ላይ ታፈታለ? ወደ ሲኒማ ቤት ተነስተህ አትሄድም እንዴ አቦ? ጥቅምት አንድ ቀን በየሲኒማ ቤቱ መታየት ይጀምራል አይደል እንዴ ምልሳ? እዛው ሮም አየር ማረፊያ እንገነ አዲሱን ዘመን በርቅ ሊያስጀምረን አስታራቂ ሁለት ፊልም ወጣ አቆ ነው ምለ ማነው ድሜ ነው አመጣኝ አቦ ያል ይችላል እንዴ እኔ ራሴ ነኝ አዲስ አበባ የመጣው ፍቅር ለመስጠትም ሆነ ለመቀበል ኪንታል ቀመር የሚባል ማሰማይሽ ደናደሩ ጀነራል ኮሮኔል ጥቅምት አንድ ቀን በየሲኒማ ቤቱ መታየት ይጀምራል አይደል እንዴ ምልሳ ፈታበል አቦ ኪኔ ማሳለሽ ቆንጆ ይልካሉ ማናት በእናት እስካሁን ድረስ ወርጅን? ወርጅን? ደግሞ የዚህን ከተማ ወንዶች ታውቃቸዋል? አይ በአጋጣሚ ነው ያረገዘችው። ለነገሩ አንቺ ብታረጊም ሲኖትራክ ነው እንጂ ሰው አትወልጂም። አንተ ፈታለ? ምን ቲቪ ላይ ታፈታለ? ወደ ሲኒማ ቤት ተነስተህ አትሄድም እንዴ አቦ? ጥቅምት አንድ ቀን በየሲኒማ ቤቱ መታየት ይጀምራል አይደል እንዴ ምልሳ? እዛው ሮም አየር ማረፊያ እንገነ አዲሱን ዘመን በርቅ ሊያስጀምረን አስታራቂ ሁለት ፊልም ወጣ አቆ ነው ምለ ማነው ድሜ ነው አመጣኝ አቦ ያል ይችላል እንዴ እኔ ራሴ ነኝ አዲስ አበባ የመጣው ፍቅር ለመስጠትም ሆነ ለመቀበል ኪንታል ቀመር የሚባል ማሰማይሽ ደናደሩ